ሰላም እንዴት ናችሁ? ወደ አብዱ ኢዚ ቴክ ቤተሰቦች እንኳን ወደ አብዱ ኢዚ ቴክ በሰላም መጣችሁ። ቪዲዮችን ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። እንዲሁም የደወል ማለው ዛሬም በጣም ገራሚና አሪፍ የሆነ ቪዲዮ ይዤ መጥቻለሁ። ቪዲዮ ምንድነው? እንዴት በቀላሉ አሪፍና ቆንጆ ኢንትሮ እንዴት መስራት እንደምንችል ነው። ስቴፕ ባይ ስቴፕ አሳያችኋለሁ። ያለምንም ሶፍትዌር ያለምንም አፕሊኬሽን እንዴት በቀላሉ አሪፍ ኢንትሮ መስራት እንደምንችል ነው። አንድ ሳይት ነው። ሳይቱ ምንድነው? ፍላይ ኤክስፕረስ እንለዋለን። ፍላይ ኤክስፕረስ እንለዋለን። ስለዚህ ሳይቱ ይሄ ነው። መጀመሪያ ላይ ይመጣልን። ይሄን እንነካለን። ከዚህ በኋላ ምንድነው ይሄው ይመስላል። ይሄን ይመስላል ሳይቱ። ያለምንም ሶፍትዌር በቀላሉ ኢንትሮ መስራት እንችላለን። ከዚህ በኋላ ጌት ስታርትድ እንለዋለን። ጌት ስታርትድ ካልነው በኋላ ይሄው ከዚህ በኋላ ምን ይላል? ሬጂስተር እንድናደርግ ይነግረናል። ከዚህ በኋላ ዩዘር ኔማችንን እናስገባለን። ሁሉ ነገር እዚህ ጋር ለምሳሌ ዩዘር ኔም ኑር ኤብዲ ብለው ቼካ። ከዚህ በኋላ ፈርስት ኔም ባሂ፣ ላስት ኔም እኔ የራሴን አስገብቻለሁ። እናንተም የራሳችሁ በማስገባት ከዚህ በኋላ ኢሜይላችን እንድናስገባ ነው። ለምሳሌ የኔ አንድ ኢሜይል አስገባ። መጀመሪያ ካስገባችሁ ለሁለተኛ አያስገባችሁም። ስለዚህ የተለያየ አይነት ኢሜይል ነው መጠቀም ያለባችሁ። እኔ ከዚህ በፊት የተጠቀምኳቸው ኢሜይሎች ይመጣሉ። ፓስዋርድ የራሳችሁን መምረጥ እዚህ ጋር አክሴፕት አድርጎኛል። የራሳችሁን ፓስዋርድ ለምሳሌ እኔ የራሴን ፓስዋርድ ልስጠው። ከዚህ በኋላ ሪፒት እንድናደርገው ነው የሚነግረን። እዚህ በኋላ አግሪ ማለት አለብን። ይህንን ፕሮሲጀር አግሪ ተርሞቹን መቀበል አለብን። ከዛ በኋላ አም ኖት ሮቦት ሚለውን እንነካለን። ከዚህ በኋላ ሬጂስተር እናደርጋለን። ኦኬ ይሄው ሬጂስተር አድርገናል ኦሬዲ። ከዚህ በኋላ ጌት ስታርትድ ነው። ጌት ፍሪ ፕላን የሚል ይመጣል። ከዚህ በኋላ ይሄው እንደምታዩት አምጥቶልናል። ሁሉም ማለት ነው ሚክስ አድርጎ አምጥቶልናል እንደምታዩት ሁሉም። ከዚህ በኋላ ምን እናደርጋለን ማለት ይሄ መጣው ፍሪ ሊሆንም ይችላል። ኤክስፐርት ሚልም አለ ማለት በብር የሚያሰራንም አለ። እኛ እዚች ጋር ሁሉም እንዲለይልን ፍሪ ሆኑት እንዲለይልን እዚች ጋር አለ ሾው ፎር ሞር የሚል አለ። እዚች ጋር እንደምታዩት እዚች ጋር ይሄንን አንዴ ፍሪ ብል እንለዋለን። ፍሪ ስንለው ሁሉም ፍሪ ያደርግልናል ማለት ነው። ይሄው እንደምታዩት ሁሉም ፍሪ ናቸው። ከዚህ በኋላ ይሄው እኛ አሁን አንዱን እስኪ እንሞክረው። ለምሳሌ አንዱን ሰርተን እንሞክረውና እቺን እስኪ እንሞክራትና አንዱን ከዚህ በኋላ ምንድነው የሚሆነው? ከዚህ በኋላ ይሄንን እያንዳንዱ ስሙን የራሳችን ሎጎ ፎቶ ማስገባት እንችላለን። ከስተማይዝድ እናደርገዋለን ማለት ነው። ሁሉም ነገሩ ኤዲትን ማድረግ እንችላለን። ይሄው እንደምታዩት እዚች ጋር
ይሄው እዚህ ጋር ለምሳሌ ቶፕ ላይን ላይ ለምሳሌ ርዕሱን ኦኬ እዚህ ጋር ምን እንትኑን እንጻፍ አብጁ ኢዚ ቴክ ብንለው እዚህ ጋር ቶፕ ላይ ደግሞ ምን ይምጣልን ለምሳሌ ምን የምፈልገው እንደዚህ የሚል ነገር ቢመጣ ቦተም ላይ ደግሞ የራሳችሁን የምትፈልጉትን ማድረግ ትችላላችሁ ኦዲዮ መምረጥ ትችላላችሁ ከፈለጋችሁ እዚህ ጋር ኦዲዮ ለምሳሌ ተሰሙት እስኪ አሪፍ ነው እዚህ ጋር ሃይ ኳሊቲ ኢንስፓይሬሽን ሆኗል ለምሳሌ እኔ መርጫለሁ ሶ ከዚህ በኋላ ምን አደርጋለሁ ኦዲዮ መርጬለታለሁ ስለዚህ ከዚህ በኋላ አልቆልኛል ምን እናደርጋለን ሰሚት ማድረግ እንችላለን ማለት ነው ስለዚህ እዚህ ጋር ያለውን ነገር በዜሮ በወዲያውኑ እሰራላችኋለሁ ነው የሚለው ሶኛ ሜክ ፕሪቪው ኢንስቴድ ብለን ነካዋለን ሶ ከዚህ በኋላ ይሰራዋል እዚህ ጋር ቪው ማይ ፕሪቪዋችንን ማየት እንችላለን ሶ እዚህ ጋር ትንሽ መጠበቅ ነው ሶ እዚህ ጋር ስንመጣ እዚህ ጋር ማነካም እዚህ ጋርም ክሊክ ቱ ፕሪቪው የሚለውን አነካም ይሄ ማነካም ይሄን ስለዚህ እኛ የምንነካው እቺ ባዶ ቦታው አንዴ ባዶ ቦታውን እንነካለን ሶ ይኸው እንደምታዩት አሁን በቀላሉ እንደዚህ አይነት ሁኔታ አሪፍ ኢንትሮ መስራት እንችላለን ከተመቻችሁ እሺ ፕሮሰስ ለሚያደርግ ነው እንደምታዩት እየሰራ ነው ከዚህ በኋላ እዚህ ጋር 3 ነጠብጣብ አለች እሷን አንዴ ዳውንሎድ እናደርጋለን ማለት ነው እንደምታዩት ጀምሮታል ሶ ጓደኞቼ በእንደዚህ አይነት ሁኔታ አሪፍ የሆነ ኢንትሮ መስራት ትችላላችሁ ሳይቱ ፍላይ ኤክስፕረስ ነው የሚባለው ስለዚህ በቀላሉ መስራት ትችላላችሁ ለነበረን ጊዜ ቴንኪው ቪዲዮችን ላይክ ሼር ሰብስክራይብ አድርጉ ቴንኪው